በአሁኑ ወቅት ስለ ኤርትራ ያልተሰሙ ምስጢሮች። የዓለም አቀፍ የጋዜጠኞች የመብት ተሟጋች ሲፒጄ ኤርትራን ከሰሜን ኮሪያ በላይ የዓለማችን ቁጥር አንድ አፈና የሚፈጸምባት ሀገር ናት ይላል። ከጥቂት ሳምንታት በፊት የቢቢሲ ጋዜጠኞች በኤርትራ አዘጋጅነት ሲካሄድ የነበረውን ከ15 ዓመት በታች የሴካፋ ውድድር እንዲዘግቡ ፈቃድ ተሰጥቷቸው ወደ ኤርትራ አቅንተው ነበር። በኤርትራ በነበራቸው ቆይታ ያዩትና የሰሙትን በድረገጻቸው ላይ አስፍረውታል። ይህና ሌሎች መረጃዎችን ይዤላችሁ ቀርብ ያለው ከአዲስ መረጃ ጋር አብራችሁን ቆዩ። ላይክና ሰብስክራይብ በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። ብዙ ነገር አንድ የሆነባት ሀገር ኤርትራ። በኤርትራ አንድ ብቻ የሆኑ ብዙ ነገሮች አሉ። አንድ አይነት ቢራ፣ አንድ አውሮፕላን፣ አንድ ስርዓት ያለው የባንክ አገልግሎት፣ አንድ የቴሌኮም አገልግሎት አቅራቢ፣ አንድ የፖለቲካ ፓርቲ፣ አንድ የቴሌቪዥን ጣቢያ። ዝርዝሩ ይቀጥላል። ሜሎቲ ወይም አስመራ ቢራ እንደ አውሮፓውያን አቆጣጠር ከ1939 ጀምሮ በኤርትራ ሲጠመቅ ቆይቷል። ይህ ለኤርትራ ብቸኛ የሆነው ቢራ በበርካቶች ዘንድ ትዝታና ተወዳጅነትን ያተረፈ ቢራ ነው። የቢራ ፈላጊውና የአቅርቦት መጠኑ ተመጣጣኝ ስላልነበር ከቅርብ ዓመታት በፊት አንድ ሰው ሁለት ቢራ ብቻ ገዝቶ እንዲጠጣ ነበር የሚፈቀድለት። ከሁለት በላይ ደጋግሞ መጠጣት የፈለገ ቢራ የማይጠጣ ሰው ወደ መጠጥ ቤት ይዞ በመሄድ የዚያን ሰው ኮታ ይጠጣ እንደነበር ሰምተናል። አሁን ላይ በቢራ ፋብሪካው በተካሄደው ለውጥ የቢራ አቅርቦቱን በቀላሉ ማግኘት ይቻላል። ከኢትዮጵያ ጋር የሚያዋስኑ የድንበር በሮች በተከፈቱ ጊዜ የኢትዮጵያ ቢራ ምርቶች አስመራን አጥለቅልቀዋት እንደነበር፣ በዚያም የአንድ ሜሎቲ ቢራ ዋጋ ከ25 ናቅፋ ወደ 11 ናቅፋ እንደወረደ ነዋሪዎች ነግረውናል። አንድ አይነት የባንክ ስርዓት። በኤርትራ የሚገኙት ባንኮች በመንግስት ባለቤትነት የሚተዳደሩ ናቸው። በቁጥር 3 የሆኑት የመንግስት ባንኮች በአድናቆት አፍ የሚያስከፍት ህግ አላቸው። ይህም የባንኩ ደንበኞች በባንኩ ካላቸው ገንዘብ በወር 5000 ናቅፋ በላይ እንዲያወጡ አይፈቅድም። መኪና ለመግዛት 100000 ናቅፋ በጥሬ ገንዘብ ያስፈለገው ወጣት ይህን ያክል ገንዘብ በጥሬ ለማግኘት ወር እየጠበቀ 5000 ናቅፋ ሲያወጣ አንድ ዓመት እንዳስቆጠረ ነግሮናል። መንግስት ይህን መሰል ውሳኔ ማስተላለፍ ለምን እንደፈለገ የጠየቅናቸው ነዋሪዎች ሁለት የተለያዩ አስተያየቶችን ሰጥተውናል። የመጀመሪያው አስተያየት መንግስት ከዚህ ውሳኔ የደረሰው የዋጋ ግሽበቱን ለመቆጣጠርና የህዝቡን የቁጠባ ባህል ለማሳደግ ነው ሲሉ፣ ሌሎቹ ደግሞ መንግስት ምንም አይነት የንግድ እንቅስቃሴ እንዲኖር ስለማይፈልግ የገንዘብ ዝውውር እንዳይኖር አድርጓል ይላሉ። ኤቲኤም ወይንም ገንዘብ መክፈያ ማሽን በኤርትራ የለም። አስመራ በነበረን ቆይታ ያገኘነው ወጣት ድንበር ክፍት በተደረገ ጊዜ ወደ መቀሌ አቅንቶ በነበረበት ወቅት ሰዎች ከማሽን ብዙ ገንዘብ ወጪ ሲያደርጉ ማየቱ በእጅጉ እንዳስደነቀው አጫውቶናል። ኤቲኤም በሌለባት ሀገር ኤርትራ ሌላው ያስተዋለው ነገር በምግብና መጠጦች ላይ ተጨማሪ የእሴት ታክስ አለመጣሉ ነው። አንድ የቴሌኮም ኩባንያ ልክ እንደ ኢትዮጵያ ሁሉ በኤርትራ ያለው የቴሌኮም አገልግሎት አቅራቢ ድርጅት በመንግሥት ባለቤትነት የሚተዳደር ሲሆን ኤርቴል ይባላል። በኤርትራ የቴሌኮሙኒኬሽን አገልግሎት ደካማ ነው። ሲም ካርድ ማግኘት እጅግ አዳጋች ነው። ጎብኚዎች ሲም ካርድ ማግኘት አይችሉም። ነዋሪዎችም ቢሆኑ ሲም ካርድ ማውጣት ቢፈልጉ በየደረጃው የሚገኙ የመንግስት መስሪያ ቤቶችን ይሁንታና ፈቃድን ሳያገኙ ሲም ካርድ ማውጣት አይችሉም። 07 ብሎ የሚጀምረው የኤርትራ የሞባይል ስልክ ቁጥር ባለ 8 አሃዝ ብቻ ነው። አብዛኛው ማህበረሰብ በፈቀደው ወቅት የሲም ካርድ ባለቤት መሆን ስለማይችል አብዝቶ የሚጠቀመው የመንገድ ላይ የህዝብ ስልኮችን ነው። የተለያዩ ዋጋ ያላቸውን ካርዶች ከኤርቴል መደብሮች ብቻ በመግዛት ወደ አገር ውስጥና ከሀገር ውጭ መደወል ይቻላል። ሲም ካርድ ቢገኝም የሞባይል ዳታ የለም። በስልኮ ላይ ኢንተርኔት መጠቀም የሚችሉት የዋይፋይ አገልግሎት በሚገኝባቸው ስፍራዎች ብቻ ነው። ዋይፋይ ቢገኝም የኢንተርኔት ፍጥነት እጅግ ቀሰስተኛ ነው። ማኅበራዊ ሚዲያዎችን ለመቃኘት ቪፒኤን መጠቀም ግድ ይላል። ዓለም አቀፍ የቴሌኮሙኒኬሽን ኅብረት ሪፖርት እንደሚጠቁመው ከኤርትራ ህዝብ ውስጥ የኢንተርኔት ተጠቃሚ ብዛት ከ2% በታች ነው በማለት አገልግሎቱ ምን ያህል ዝቅተኛ መሆኑን ይጠቁማል። አንድ የቴሌቪዥን ጣቢያ። በመንግሥት ባለቤትነት የተያዘው ኤሪ ቲቪ ከኤርትራ ሆኖ በብቸኝነት የሚያሰራጭ የቴሌቪዥን ጣቢያ ነው። በቅርቡ ኤርትራ በዓለማችን ቁጥር አንድ የመገናኛ ብዙሃን አፈና የሚፈጸምባት ሀገር ናት ተብላለች። የጋዜጠኞች እስር፣ ጋዜጠኞችን ለመሰለል የሚፈቅዱ ሕጎችን፣ እንዲሁም በኢንተርኔትና በማኅበራዊ ሚዲያ አገልግሎት ላይ
የሚጣለውን ገደብ ከግምት ውስጥ በማስገባት የጋዜጠኞች መብት ተሟጋቹ ሲፒጄ ኤርትራ ከሰሜን ኮሪያ በላይ ቁጥር አንድ አፈና የሚፈጸምባት ሀገር ናት ይላል። ከኤርትራ በመቀጠል ሰሜን ኮሪያ፣ ቱርክሜኒስታን፣ ሳውዲ አረቢያ፣ ቻይና፣ ቪየትናም፣ ኢራን፣ ኢኳቶሪያል ጊኒ፣ ቤላሩስ እንዲሁም ኩባ ከሁለተኛ እስከ አስረኛ ደረጃ ያለውን ይዘዋል። በኤርትራ መገናኛ ብዙሃን የመንግስት ልሳን ሆነው ነው የሚያገለግሉት የሚለው ሲፒጄ ገለልተኛ የሆኑ ጋዜጠኞች ወደ አገሪቱ ሲገቡ ቅርብ ክትትል ይደረግባቸዋልም ይላል። አንድ የፖለቲካ ፓርቲ አገሪቷን የሚያስተዳድረውና በፕሬዝዳንት ኢሳያስ አፈወርቅ የሚመራው የህዝባዊ ግንባር ለዲሞክራሲና ፍትህ ፓርቲ በአገሪቱ የሚንቀሳቀሰው ብቸኛው የፖለቲካ ፓርቲ ነው። ሶስት አስርት ዓመታትን ሊደፍን የተቃረበው የፕሬዝዳንት ኢሳያስ አስተዳደር ዘመን በኤርትራ የሚንቀሳቀስ ተቃዋሚ የፖለቲካ ፓርቲ ታይቶ አይታወቅም። ይህ ብቻ አይደለም፣ ስራ ላይ ውሎ የሚያውቅ ህገ መንግስት የለም፣ ምርጫ ተካሂዶ አይታወቅም፣ ወደፊትም ስልጣን ላይ የሚገኘው መንግስት ምርጫ የመካሄድ ሀሳብ የለውም ሲሉ ተቺዎች ይናገራሉ። የሃይማኖት ነጻነት። በኤርትራ ፍቃድ ያላቸውና መንግስት እውቅና የሰጣቸው ሃይማኖቶች አራት ብቻ ናቸው፤ የኦርቶዶክስ ክርስትና፣ የሱኒ እስልምና፣ የሮማ ካቶሊክ ቤተክርስቲያንና የሉተራ ወንጌላዊት ቤተክርስቲያን ናቸው። ሌሎች የእምነት ተቋማት እንደ ህገ ወጥ ነው የሚቆጠሩት። መንግስት የተቀሩትን የእምነት ተቋማት የውጭ አገራት አጀንዳ አስፈጻሚ መሳሪያዎች ናቸው ሲል ይገልጻቸዋል። የአሜሪካ መንግስት ዓለም አቀፍ የሃይማኖት ነጻነት ኮሚሽን የ2019 ሪፖርት እንደሚጠቁመው ዛሬ ላይ በመቶዎች የሚቆጠሩ ኤርትራውያን በእምነታቸው ምክንያት ለእስር እንደተዳረጉ ናቸው ይላል። የድንበር በሮች መከፈት። ሁለቱን አገራት የሚያገናኙ አራት ድንበሮች ይገኛሉ። በሁለቱ አገራት የሰላም ስምምነት ከተደረሰ በኋላ በተለያዩ ጊዜያት ክፍት ተደርገው የነበሩት አራቱ የድንበር በሮች አሁን ላይ ሁሉም ተዘግተዋል። ለድንበር በሮች መዘጋት በሁለቱም መንግስት የተሰጠ ምክንያት ባይኖርም ይፋ ያልሆኑ መረጃዎች የድንበር በሮቹ የተዘጉት የቪዛና የቀረጥ ጉዳዮችን መልክ ማስያት በማስፈለጉ እንደሆነ ይጠቁማሉ። የድንበር በሮቹ ክፍት ተደርገው በነበሩበት ወቅት ከፍተኛ የሆነ የንግድ እንቅስቃሴ ድንበር አቅራቢያ ተስተውሎ ነበር። በአስመራም የድንበር በሩ መከፈት በተለያዩ ሸቀጦች ላይ የዋጋ ለውጥ አምጥቶ እንደነበር በቆይታችን ሰምተናል። ለምሳሌ ድንበር ከመከፈቱ በፊት እስከ 10,000 ናቅፋ ይሸጥ የነበረው አንድ ኩንታል ጤፍ ድንበሩ ሲከፈት ዋጋው በሚያስደንቅ ሁኔታ አሽቆልቁሎ እንደነበር ነዋሪዎች ይናገራሉ። በአሁኑ ወቅት በድንበር በሮች ላይ የተሽከርካሪዎች እንቅስቃሴ በመገደቡ የአንድ ኩንታል ጤፍ አስመራ ውስጥ የተጋነነ ባይሆንም ጭማሪ አሳይቷል። የአስመራ ሲኒማ ቤቶች። አስመራ ዛሬ ላይ ሲያጤኗት ጭር ያለች ከተማ ናት። ከብዙ አስርት ዓመታት በፊት የነበራት ገጽታ ግን ሌላ ነበር። ቅንጡ የሲኒማና የቲያትር ቤቶች እንዲሁም የሬስቶራንቶችና ካፍቴሪያዎች መገኛ ከተማ ነበረች። ዛሬ ላይ ባዷቸውን የቀሩት እነ ሲኒማ ሮማ፣ ሲኒማ ካፒታል፣ ኦዲዮን ሲኒማ እንዲሁም ሲኒማ አስመራ ለዚህ እማኝ ናቸው። በ1920ዎቹና 30ዎቹ የተገነቡት እነዚህ ሲኒማ ቤቶች በዘመናቸው አሉ የተባሉ እንግሊዘኛና ጣሊያንኛ ፊልሞች የሚታዩባቸው ነበሩ። አሁን ላይ ግን ገሚሱ ባዶን ቀርቷል። የተቀሩት ደግሞ አገር በቀል ፊልሞችና የእንግሊዝ ፕሪምየር ሊግ እግር ኳስ ጨዋታዎችን ያሳያሉ። የሚበላ ፍለጋ ወደ አንዱ ሬስቶራንት ጎራ ቢሉ በምግብ ዝርዝር አማራጭ ውስጥ በቅድሚያ ተዘርዝረው የሚመለከቱት እነ ፓስታ፣ ላዛኛ እንዲሁም ፒዛን የመሳሰሉት ምግቦች ናቸው። ኤርትራውያን የሚያሰናዱት ፓስታና ፒዛ እጅግ ድንቅ ጣዕም አላቸው። እንጀራ ከፈለጉ ደግሞ እንዲሁ በቀላሉ የሚያገኙት ሳይሆን ባህላዊ ምግብ የሚያዘጋጅ ምግብ ቤት መፈለግ ግድ ይሎታል። የትራንስፖርት አማራጮች እንደ ዝርግ ሳህን ለጥ ባሉት የአስመራ ጎዳናዎች ነዋሪው ብስክሌቶችን እንደ ሁነኛ የትራንስፖርት አማራጭ የመረጠ ይመስላል። ትልቅ ትንሹ በብስክሌት ሽር ይላል። ቦርሳ በጀርባቸው ያነገቡ ታዳጊዎች በብስክሌት ወደ ትምህርት ቤት ያቀናሉ። ሰራተኛው ጉዳዩን ለመፈጸም በብስክሌት ይንቀሳቀሳል። አውቶቡሶችና ቢጫ ታክሲዎችም ደንበኞቻቸውን ከቦታ ቦታ ያመላልሳሉ። በኤርትራ አነስተኛ ደሞዝ፣ ወደ አገር ውስጥ በሚገቡ መኪኖች ላይ የሚጫነው ከፍተኛ ግብር እንዲሁም ከፍተኛ የነዳጅ ዋጋ ተደማምረው የግል መኪና ባለቤት መሆንን ከባድ ያደርጉታል። በዚህም በከተማዋ የሚስተዋሉት የተሽከርካሪዎች ቁጥር እጅግ አነስተኛ የሚባል ነው። ለመኪኖች በቅድመ ተከተል የሚሰጠውን የሰሌዳ ቁጥር ከግምት ውስጥ በማስገባት በኤርትራ የሚገኙ የግል መኪኖች ብዛት ከ40,000 እንደማይዘሉ ማስላት ይቻላል።
አስመራ የትራፊክ መጨናነቅ የማይታይባት ከተማ በመሆኗ ትራፊክ አልባ መዲና የሚል ስያሜ ተሰጥቷታል። ወደየትኛው ማቅጣጫ መኪና ይዞ ቢንቀሳቀሱ በሌሎች የአፍሪካ ከተሞች የሚያስተውሉትን አይነት የትራፊክ መጨናነቅ አይታይም። መገበያ ገንዘብ የኤርትራ መገበያ ገንዘብ ናቅፋ ይባላል። ባለ 1 5 10 20 50 እና 100 ኖቶች አሉት። አንድ የአሜሪካ ዶላር በ15 ናቅፋ በህጋዊ መንገድ ይመነዘራል። በኤርትራ ዶላር በጥቁር ገበያ ላይ ለመመንዘር መሞከር ቀይ መስመር እንደማለፍ ከባድ ጥፋት ነው። ዶላር መመንዘር የሚቻለው በብቸኛው የኤርትራ ንግድ ባንክ ብቻ ነው። በአሁን ወቅት በባንክና በጥቁር ገበያ ላይ ያለው ልዩነት ሰፊ አይደለም። 1 ዶላር በጥቁር ገበያ ላይ 17 ናቅፋ ብቻ ነው የሚመነዘረው። ላይክ እና ሰብስክራይብ በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ።